ስሜ በድሏት ሾም ይባላል። የላዳ ታክሲ ሹፌር ነኝ። በዚህ ዝራ ሰርፍ ከተሰማራው 8 አመት 7 አመት ይሆነኛል። እና እንግዲህ እንደምታየው ነው። በድሏ አስቲ ሰላንቺ ላይፍሽን በትነግሪ ደስ ይለኛል። እኔ ያው ተወልጄ ያደኩት አዲስ አበባ ነው። እዚሁ ነው ጦር ኃይሎች ማለት ነው። እና እድገቴም ያው ከልጅነቴ ጀምሮ አባቴ ነበር። አባቴ ሲሞት እናቴ እንጨት ሸክማ በየጫካው ምን ብላ አጋ ማምጣታልን በዛ ነው ያደግነው ማለት ነው። በችግር ምክንያት ግን እግዚአብሔር አምላክ የተመሰገነ ይሁን። ያው እኛም ሳንቲም ሰርቼ ከሳንቲም ወደ ሸንኮራ ከሸንኮራ ወደ ተራ አስከባሪነት ገብቼ ዛሬ ደግሞ ራሴን ተፍጨርጭሬ እቺ ላዳ ይዣት እንትን እያልኩኝ ያለ በዚህ ነው የደረስኩት ማለት ነው። ያው ላዳ በተለይ በጣም አስቸጋሪ ነው። ከስራው ዘርፍ አንጻር ማታ መውጣት አለው። ማታ መውጣት ብቻ አይደለም፣ ብቻሽን ነው የምትንቀሳቀሽው። እንደ ታክሲዎች ረዳት የለሽም? የለኝም። ረዳት ይዘሽ ለማትንቀሳቀሽ እንዴት ነው ከሴቶች ጋር ከሴት ልጅ ጋር ይሄ ስራ ምን ያህል አስቸጋሪ ነው? ያው በጣም ማለት አስቸጋሪም ነው። በምታየው ብዙ ነገር ያጋጥማል፣ ብዙ እንከኖች አሉ። አብሶ ደግሞ በሴት ልጅ ላይ ላዳ ሹፌር ታይቶም በብዙም ስለማይታወቅ ማለት ነው። ብዙ ነገር እኔ አሁን ለሊት 8 ሰዓት 9 ሰዓት ነው የምወጣው። እዛ ወረፋ ይዛለው የማይሆን ሰው ያጋጥመኛል፣ ሰካራም ያጋጥመኛል። እንደዚህም እንደምታየው መንደር ውስጥም ልገባ እችላለሁ። በቃ ብዙ ብዙ ነገሮች ያጋጥመኛል። ያንን ነገር ግን ያው ከእግዚአብሔር ጋር እንትን ብለም አባብለም የዛን ሰው እንትንም እንዳመሉም ይዘ ነው ይሄ እንደዚህ አይነት ደረጃ ላይ እስከዛሬ የደረስኩት ማለት ነው። በጣም ከባዱ ነገር ምንድን ነው? በዚህ የሹፍርና ህይወት ውስጥ እንደ ሴት ልጅ በጣም ከባድ የምትያቸው ነገሮች ምንድን ናቸው? ከባድ ነገር የምልህ ነገር ምን አለ መሰለህ፣ ያው ትጣላለህ ማለት። አንዳንድ ወንዶች አሉ ሴት ልጅን ዝቅ ብሎ ለማየት ማለት ነው እንደሚያዩ። አሁን እኛ እንደዚህ በተራ ነው የምንሰራው፣ ይመጣል። እኔ ነኝ ተረኛ። ያው ሴት ተጽዕኖ የሚባል ነገር አለ። እኔ ነኝ እኔ እንደመጣው የምጭናለው የሚሉም አሉ። ብዙ ደረጃ ፖሊስ ጣቢያ ድረስ የተደራስንበት ነገር አለ። እና ለመምታት እስከ መመታት ሁላ ደርሻለሁ። እኔ በገዛ በተራ የጠብቄ ተራ ሲደርሰኝ እጭናለሁ ስል አጭኝ በማለት ልጁን በጣም በቃ ማለት ከፍ አድርገውታል። ህግ ቦታ መጣ፣ ያው ህግ እንደሚያደርግልኝ ያደርገልኝ። እና ይህን ያህል ተጽዕኖ ብዙ ተጽዕኖ አለ። ብቻ አድቫንቴጆች ውስጥ ምንድን ናቸው? ለምሳሌ እንደ ስራ ዘርፍ ብዙ ጠቀሜታዎች አሉ። ጥሩ ነው፣ በጎነት አለው። እንዴት ነው ስራውስ አሁን እየሄደበት ያለው? የአየር ሁኔታ ከአንቺ ጋር እንዴት ነው? ስራው በጣም ጥሩ ነው ስል በቃ እኔ አሁን ደንበኞች አሉኝም፣ ተሳፋሪም ይዤም ሲሄድ አመስግነውኝ ቲፕም ተሰጥቶኝ በርቺ፣ እስቲ እንደዚህ አይነት ቦታ ላይ ብትሄጂ ይችን መኪና እንኳን ብትቀይ ማለት መበረታታት ብዙ አለ። በቃ ከከስተመርም አንጻር ከአስተያየትም ተሳፋሪዎችም እንደዚህ አንቺ አሁን በሴትነትሽ እንደዚህ አይነት ነገር ስትሰሪ የሚያበረታታሽ አንድ ስፖንሰር እንኳን ብታገኝ ይልኛል። ግን እኔ አሁን የሚያበረታታኝ ሰው የምፈልገው ማለት ነው እግዚአብሔር አምላክ ብሎ የሆነ በብድር መንግ እንኳ የሚመቻችልኝ እቺ መኪና ለመቀየር ያው ያን የተከፈለ ወይ ደርሰናል ወይ አይደርሰንም። እና ስራ ፈትቼ ቁጭ ልጆቼንም ከማስረብ ከዚህ በፊት በነገርሽኝ የሆነ የተሞከረ ሙከራን በሌላ ታክሲ ልትይዙ ስለሆነ አንድ ታክሲ ነግረ እያወራሽኝ ነበር። ምን ነበር እሱ ነገር? እሱ እንግዲህ 2 አመት ከምናምን ነው ይሄን ላውቶ ነው የሚባለው በመንግስት ነው የተደራጀ ነው። እና 20% ቆጥበዋለን፣ 20% ቆጠብን። ይኸው እስከ ዛሬ ምንም የውሃ ሽታ ይህን ያህል መኪና አስገብቻለሁ ይላል፣ ምንም የደረሰን ነገር የለም። ማለት ነገርየው እንዴት ነው የተነሳው? በመንግስት ነው፣ መንግስት ነው። ይሄ አሮጌ መኪና ጭስ በጭስ ብክለት ምናምን በሚባል መጥፋት አለበት ብሎ መንግስት ራሱን ያደራጀን ማለት ነው። እና 20% ቆጥበናል። ግለሰብ ጋር ነው፣ አቶ በቀለ ይባላል። እና 20% ቆጥበን ያው እስከ ዛሬ ድረስ ምንም ነገር እንደውም መኪናችንን እኔ አሁን ባለችኝ አቅም እንኳን የሆነ ቁጠባ ወስደች እችኛውን አድሼ መንዳት ፈልጋለሁ። ግን ያንን ተስፋ በማድረግ ያው ዛሬ አይደለም እኔ ቤተሰቦችን እየጎዳው ነው። ሰው እኮ ለአንድ ራሱ እንደፈለገ ነው። ያው ልጄ እንደምታያት ትምህርት አለ፣ ፒያሳ ነው የምትማረው፣ ኮሌጅ ነች። የእሷ ክፍያ አለ፣ ለእሷ ብዙ ነገር የሚያስፈልገኛል። ልብሱን ጦ ልብስ በኋላ ነው፣ ግን ምግብ አለ ቅባት አለች፣ ብዙ ነገር። ብቻዬን ነው እንትን የምለው፣ ቤተሰቦችን የምረዳው እኔ ነኝ። እና የሆነ በዚህ መፍትሄ እንኳን ሰውየው
3000 መኪና አስገብቻለሁ 66 ጣ ምናምን በሚለው እንኳን ተስፋ እንኳን አልሰጠንም ይመጣል ይመጣል ብቻ ነው በዚህ ህይወት ዘርፍ ላይ እስቲ እስከዛሬ ድረስ ካሳለፍሻቸው መልካምም ይሁን መልካም ያልሆነ ገጠመኞች ጥሩ ያልሆነ ገጠመኞች እስቲ ብታካፍልኝ ደስ ይለኛል እስከመታረድ ድረስ የሚደርሰው የደረስኩበት ሰዓት አለ ወይራ ሰፈር ካወቅ እቺ ዳገቷ ጋር ወተ እነዚህ ሱንም እንደዚህ ልጆች አድርሼ ስመጣ ልክ ወይራ ጋር አስቆመኝ ዳገቷ ጋር ወንዟ ጋር ማለት ነው እዛ እንደመቆም ብዬ ሳየው ወደ 3 ናቸው 4 ናቸው ይሮጡብኝ ሲመጣ ማለት ነው ቆም እኔ እንትን መስሎኛል የሚሳፈሩ ሰዎች መስሎኛል እዛ ሳይ እንደዚህ ለብሰውላ ለክብት ፓስፖርት ላይ ያደረጉልኝ ከዛ በቃ ያያዩአቸው እንደመቆም አልኩኝና በጣም እንት ሲሉብኝ ነው አምልጬ ጦራይሽ ሊደረስኩት ማለት ነው እና ድንጋይም ተወርውሮ መስታወት የሚተሰበረበት ጊዜ አለ በቃ ለሊት ላይ ብዙ ውጣ ውረዶች አጋጥሙኛል ወደ ቀኑ ደግሞ ስትሄድ አንዳንዴ ቀን ላይ መንደሩ ስትገባ እነዚህ ቁጭ ብሎ ጫት የሚቅሙ መጠጥ የሚጠጡ ምናምን ነገሮች አሉ ሞራልን የሚነቁ ማለት ነው እነሱም አሁን ከነሱ ጋር በቃ ግብ ግብሽ ነው የቀረኝ እንደዚህ ጭኜ ሲሄድ እና ወርዳ እንዴት እኳ ምናምን ነገር እኛ አንተን ብለን አንቺ የወንድ ስራ ትሰሪያለሽ እኔ ከጦር ኃይሎች ፒያሳ ችርቻሮ ጭላለን እንጭናለን እና 50 50 ብር ማለት ነው ስንጭን አንድች ልጅ አለች ወደ ጎማ ወደ ተክልዬ ጋር ጎማ የምትሸጥ ስሟን እረስቸዋለሁ እና ሁሌ ትሳፈራለች እና ሁሌ ዞራ ከወረደች በኋላ ትዞርልና አንተኔን ጎማ እግሬን ነው የምትይ የጎማው ነገር ማለት ነው ከዚህ አሁን ቃለ ሙዬ ንቀታውን ብኝና ያን ነገር ላናግርሽ እሺ ጎማ በሰጥሽ ጎማ የልሽ ነበር የልሽ አከሰተችኝ በኋላ ሰርች ማላቀብ እና ጎማ በሰጥሽ ሁለት ጎማ ሰጣኛለች አንድ ደግሞ እንደዚሁ አዲስ ስፔር ፓርት የምትባላለች እዚህ አብነት ጋር እሷም እንደዚሁ በነፃ እንተሰተኛለች ኩሬቸራ ቃያ በብዙ ሰውም ያበረታታኝ አለ ጌችም የሚባላል እንደዚሁ ስፔር ፓርት በቃማ እየሰጠኝ ካንዴላ ምናምን አንዳንዴ መግዣም ሳጣ ዘይትም የሞተር ዘይትም ብዙ ነገር በቃ አይዞሽ ሰርተሽ ትከፍያለሽ እንደዚህ እንደዚህ ነው በርቺ እዚህ ድረስ ላደረሰኝ ሰው ነው ሰው ጥሩም አለ መጥፎም አለ በተለይ ሴቶች ዘርፍ ላይ የሆነ ነገር ለማድረግ የተሞከረ ነገር አለ በቀበሌ ደረጃ ሊሆን ይችላል በሌሎች ዘርፍ ደረጃ እየሞከሩ ያሉ እየሰሩ ያሉ ሴቶችን ለማበረታታት የተለያዩ ነገሮችን ስራ እድል ከመፍጠር አንፃር ራሱ ከሽፍርናም ይሁን ከሌላ ዘርፍ እስካሁን ድረስ ምንም አይነት ነገር አልገጠማችሁ የለም እኔ አልገጠመኝም እስካሁን ምንም ቀበሌም ገብቼ እንደዛ አይነት ነገር ያው የሆነ ብድር አለ ሲባል ብቻ አንድ ቀን እሱንም 6 ወር ቆጥበሽ የተባለው ምንድነው የሚባለው የነሱ ብድር የሚያመቻቹት ነገር አለ በቃ እኔ እንደውም እቺን ለመለወጥ ነበር የዛኔ ራይዶች ፊትስ ምርካሽ ነበር በዛን ሰዓት እቺ መኪና የዚችን መኪና ሊብሪያስ ይዤ የሆነ ብድር ምናምን ነገር እንዲያመቻቹልኝ ብዬ ጠይቂያቸው ነበር አይ 6 ወር ቆጥበሽ ነው ሲባል በቃ ተውኩት እንጂ ሌላ ነገር ማቆ ጉዳይ ለበቀበሌ ማለት ነው ምን ያህል ጊዜ ሆነሽ አሁን ከቆመሽ ከሰኔ ጀምሮ ነው ላም 9 ወር ማለት ነው 9 ወር ሙሉ ስራ ፈትቼ ነው ያለሁት ይሁን እዚህ ጋር እንደምታዩ አንድ የባትሪ ልጅ አለ ማሙሽ የሚባል እዚህ ሞለንትን ጋር ሶማሌ ተራ ጋር እሱ ነው ባትሪም እየሰጠኝ ማንቀሳቀሳት የነበረችው ይሁን እንደምታዩ ሞተሩንም ምኑንም በቃ ግራ ነው የገባኝ እኔ ምን እንደማረግ አላውቅም ያለኝ እንዳለ ጨርሻለሁ እና ግራ ገብቶኛል መስራትን እየፈለኩኝ ይሁን እንዳልሰራ ይሄ እንደዚህ አይነት ነገር አጋጥሞኛል እኔ ስራ በጣም ነው የምወደው እረፍት አልፈልግም መስራት ነው በቃ እና መንግስት ያመቻቸልን ነገር ይሄ መኪናውን የሚለው የሚባለው ነገር መንግስት እንደው ቢያይልን ነው ማለት ባይልን ብራችንን ከፍለን እነቴ ነው ማለት አሁን እንትን ካምፓኒው ጫራቶን አሸነፈ የተባለው ይላውተው ማለት ነው እሱ ልጆች አሉት ልጆቹን ምግብ ያበላ ምን ይያለ ነው በአሁን ሰዓት ያለው ማለት ነው አይደል እንዴ ጸዳ ጸዳ ያለ ነገር ላይ ያሰማራቸው ይበላ እየጠጣ ነው ያለው አይደል የኛ ልጆች እነቴ ነው በቀን ግማሽ ዳባጡበት ሰዓት አለ እሱ አሁን ዳህ አይታየው ግን መንግስት ደግሞ እጁን ጥልቅ አድርጎ ወይዘሮ አዳነች አበቤ በገባችልን ቃል መሰረት እንዴ ይሄን ነገር ብታይልን ደስ ነው የሚለው በገዛ ገንዘባችን እንደዚህ ተርበን ተጠምተን ልጆቻችንን በትነን እና እሷ የገባችልን ቃልና አሁን የሚተገበረው ቃል አንድ አይነት አይደለም እና ይሄንን ነገር እንደው መንግስት እንደው የሚሰማኝ ከሆነ ማለት ነው ቢያይልን እቃኛ እንስራ እንለወጥ እርዳታም አንፈልግም በገንዘባችን ማለት ነው
سل بكافلنا من قص بام بتشتلن بدر بزا بكا ملوا وتنو من فلقو مالتو أنا أون الجينا تامر ريكو تبيتي بيه أسمع كذي جينا وعي كاجن يو نيو تانا يسوفيت نمر دم مسراتن يي تالو كي مالتو أنا أتشين نعيرن دو من قص تندو بيام بتشتلن دو ملتو